ሰላም ደና ይስጥልኝ እንደምን አላችሁ ውድ አንዊንቲንግ ቴሌቪዥን ቤተሰቦች እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ ይያልን ለዛሬ ያዘጋጀንላችሁን ዜና እነሆ ነቢ ደረሰ ላቀው ከዲሴምበር 21 እስከ 25 ደቡብ አፍሪካ ጆሃንስበርግ በሳውዝ አፍሪካ FBI ቸርች እንዲሁም ከዲሴምበር 29 እስከ 31 የመንግስቱ ካህናት ቤተክርስቲያን ውስጥ የነበረውን አገልግሎት ጨርሶ ዛሬ ማለዳ ታህሳስ 22 ወደ እናት ሀገሩ ኢትዮጵያ መመለሱን በታላቅ ደስታ እናበስራለን። ሆነም ዛሬ ማለዳ በተወደዱ ቤተሰቦቹና በየተቀበ እግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን አገልግሎቶች ደማቅ አቀባበል በአዲስ አበባ ቦሌ ዓለም አቀፍ ያየር ማረፊያ ተደርጎለታል። ክብር ለጌታ ይሁን። እንግዲህ በጆሃንስበርግ ኦር ሳውዝ አፍሪካ የነበረን ቆይታ በጣም መልካም ነበር። ያገለግሉባቸው ከተሞች ጆሃንስበርግ ከተማ የሳውዝ አፍሪካ ዋና ከተማ ነው። ጆሃንስበርግ እና ደግሞ አንድ እዛው አካባቢ ያለች ሌላ ከተማ ላይ ሁለት ከተሞች አገልግያለሁ። which means ጀርሚስተን እና ጆሃንስበርግ ማለት ነው። በነኚህ ከተሞች እንግዲህ እግዚአብሔር አምላክ በጣም በሚያስደንቅ ሁኔታ ብዙዎችን የፈታበት ብዙዎችን ነጻ ያወጣበት ለብዙዎች ደግሞ መጽናናት የሆነበት እግዚአብሔር ትልልቅ ክብሮችን የገለጠበት በዛ ያሉ ኤርትራውያንና ኢትዮጵያውያን በብዙ እግዚአብሔር አምላክን የተገናኙበት የተጠቀሙበት ብዙ ክብር ያየንበት ፕሮግራም ነው። በጣም በዛ ያለው ህዝብ ደግሞ በጣም የፍቅር ሰው ወይም የፍቅር ህዝብ እንደሆነ አይቻለሁ። በጣም የተጠማ ለእግዚአብሔር ነገር በጣም የተጠሙ ወንድሞችን እህቶችን በዛ አግኝቻለሁ። እንደገናም ደግሞ በቤተክርስቲያኑት የነበረው አቀባበል በጣም ደስ የሚል ነበር። ትልልቅ ነገሮች ሆነዋል። በጣም ልብ የሚነኩ ዴሊቨራንሶች ነጻ መውጣቶች ልብ የሚነኩ የእግዚአብሔር እውነቶች የተገለጡበት ትልቅ ፕሮግራም ነበርና ብዙ ሺዎችን ደርሰናል። እንደገና ደግሞ ፕሮግራሙ በቀጥታ ስርጭት ይተላለፍ ስለነበረ በጣም ብዙ ሺዎችን በመቶ ሺ የሚቆጠሩ ሰዎች የተባረኩበት ትልቅ ፕሮግራም ነበር። እግዚአብሔር ክብሩን ይሰድ። ጌታ ኢየሱስ ይባረክ። እንግዲህ እግዚአብሔር በሰጠኝ እድል ያው ቪዛዬ ያጭር ጊዜ ቪዛ ነው። ሁሉ ጊዜ እንደማደርገው እዚህ ያለውን ህዝብ ደግሞ ለማገልገል ተመልሼ መጥቻለሁ። ምክንያቱም በዛ ያለኝ ቆይታ ሁለት ውዶችን ለማገልገል ነበር የሄድኩት። እንግዲህ እግዚአብሔር ቢፈቅድ ወደሚቀጥለው ጊዜዎች ላይ እንደዚህ አይነት ፕሮግራሞች ይኖሩኛል። ለጊዜው ግን አሁን በሚደንቅ ሁኔታ ፕሮግራሙን ጨርሼ እመጣለሁ። እግዚአብሔር ስሙ ይባረክ። በዚህ ደግሞ በፊታችን ባሉ ማክሰኞች፣ እሁዶች፣ ሐሙሶች፣ አርቦች ባሉት ቀናቶች በጠቅላላ እግዚአብሔርን ለማገልገል በጣም የተዘጋጀውበት ጊዜ ነው። እንዳንድ ጊዜ ከሀገር ወጣ ስንል በጣም ታይም ይኖራል የእግዚአብሔር ነገር በደንብ ለመሰብሰብ ኢቭን ከተማዎችን እንኳን ተዘዋውሬ ለማየት ጊዜ አላገኘው። ብዙውን ጊዜ መንፈሳዊ ነገሮችን በመሰብሰብ በማንበብ በመጸለይ ነው ያሳለፉት። ስለዚህ በመላው ኢትዮጵያ ያላችሁ ሁሉም ማቅጣጫ ያላችሁ በአጋጣሚ ደግሞ ወደ ሀገር የመጣችሁ ወንድሞች እህቶች መጣችሁ የእግዚአብሔር ነገር እንድትካፈሉላችሁን ማሳሰብ ፈልጋለሁ። በዚህ አጋጣሚ ሃፒ ኒው ኢየር። ይሄ 2024 ነው የመጣውት ዲሴምበር 31 ለሊት ነው። ትላንትና በጀርሚስተን ደግሞ የመጨረሻውን የ2023 እሁድን ፕሮፌቲካል ወርድ የተካፈልንበት ትልልቅ ነገሮች የሆኑበት ብዙ ሰዎች የተፈቱበት ነው። ይሄ በፈረንጆቹ አቆጣጠር ኒው ኢየር ነው። በመላው ዓለም ያላችሁ እንኳን አደረሳችሁ ማለት ፈልጋለሁ። ደግሞ ከፊታችን ደግሞ የገና በተለምዶ ገና የሚባል ወይም ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ነው። ሁላችሁንም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ ይያልኩ። ነገ በሚኖረን ማክሰኞ ላይ በሚኖረን ድንቅ ጊዜ ሁላችሁም መጣችሁ እግዚአብሔርን ጸጋ እንድትካፈሉ እንደገናም ደግሞ አብረን ሴሌብሬት እንድናረግ ሁላችሁንም ጋብዣለሁ። እግዚአብሔር ይባርካችሁ። ነቢ ደረሰ ላቀው በደቡብ አፍሪካ በነበረው አገልግሎቱ ብዙዎች ካጋንንት ስራት ተፈተዋል፣ ብዙዎችም በትንቢት ተጽናንተዋል፣ በእግዚአብሔርም ቃል ሐሴት አድርገዋል።
نبي درس لقاو بيتوبيا ينبرون على الجلوتون بجزاب خيرك المسارات يميكت ترسيهون نجا ماكسنجو تعز عس خياسوست يجي تاچن اللدات متى سبب معرك ببيشوف في تكبي بجزاب خير سويش على ما كفيت كريستيان بتزكاجو ليو يبقى البروغرام لي كربو أفريقيا كده من لسه يمجمري على الجلوتون ده معرك ياسا وكن بزيه ليو بروغرام لي تكين تاچو أبراچون نتصل لفوسنل بجيت أفكارن قبل زاتشوالن ውድ ተመልካቾቻችን ለዛሬ ያዘጋጀንላችሁ ዜና ይህን ይመስል ነበር ከቀሪ አኖይንቲንግ ቴሌቪዥን ፕሮግራሞቻችን ጋር መልካም ቆይታ ይሁንላችሁ።